ውድ የሸገር ሚዲያ ተከታታዮች አሽከር ሲዩን ታሶ መንዚው የንጉሰ ነገስቱን ገመና በንጉሱ ገመና ይያካፈለን ነው የሚገኘው ጀነራል አሰፋ ጃንሆይ ጦርነት እንዳወጁ ይገፋፋቸው መሆኑን ተክሰን ነበር ጀነራሉ ጃንሆይ ይሄን ማያርጉ ከሆነ ብቻቸውን እንደሚቀሩ አስጠንቅቀዋቸዋል ለብዙ ደቂቃ ከተንታረቁ በኋላም ተለያዩ በነጋታው ነሐሴ 1966 ንጉሰ ነገስቱ ብላታ አድማሱን እተኙበት ድረስ ሄደው አነጋግሯቸው እንደወጡ ነበር የገለጽንላችሁ ከዛስ በኋላ ስምንተኛውን ክፍል እናሆን ወደ ብላታ ዘንድ ከመሄዳቸው በፊት ግን ለልት ተናኝ ወርቅ ከመኝታ ቤት ድረስ በመግባት ለሶስት ደቂቃዎች ያክል አነጋግሯቸው ነበር ጃንሆይ ወደ ቢሮ ከገቡ በኋላ ለልት ጀነራል አሰፋን ከመኪና ውስጥ አስጠርተው ለትንሽ ጊዜ አነጋገሯቸውና ሄዱ ከዚያም ጀነራል አሰፋ ወደ ብላታ ድማሱ ክፍል ገብተው ለ12 ደቂቃዎች ያክል አነጋግሯቸው ወጡ ከሰዓት በኋላ በ9 ሰዓት ተኩል ያለወትሯቸው ተነስተው ብላታ ድማሱን ጠርተው የሕገ መንግሥት ረቂቅ ይዘው ሳሎን ቁጭ አሉ በጣም የመጨነቅ ስሜት ነበራቸው በዚሁ ጊዜ በእጃቸው እርሳስና ብዕር ይዘው ያንን ሕገ መንግሥት ሲከፍቱ ሲዘጉ እያሰቡ በእርሳሱ ሲጠቀሙ ከቆዩ በኋላ ልዩ ጸሐፊያቸው አቶ ዮሐንስ ኪዳነ ማርያምን አስጠርተው ለሶስት ደቂቃዎች ያክል ካነጋገሯቸው በኋላ ወደ መኝታ ቤታቸው ተመለሱ በዚህም ጊዜ ደወሉና የድሮውን ሕገ መንግሥት አምጡልኝ አሉና አቶ ሰኔ ከመጽሐፍት ውስጥ አውጥቶ ሰጣቸው እርሱንም ትንሽ ካነበቡ በኋላ ካልጋቸው ላይ ጋደም ብለው ጥልቅ በሆነ ሐሳብ ተውጠው ያስቡ ነበር በጣም ብዙ ከቆዩ በኋላ አቶ መንበረን አስጠሩና ስለነ ጀነራል አሰፋ ጉዳይ ምን እንደሚወራ ጠየቋቸው በዚህ ጊዜ ተልኬ ስለሄድኩ አልሰማሁም ብቻ ተመልሼ ራቅ ያለ ቦታ ሆኜ ሳዳመጥ የተቆራረጠ ድምጽ ይነበር ጦርነት ቢያውጁ የተጨነቁ ስለሆነ እዛ የታሰሩትን በሙሉ ይፈጇቸዋል ብቻ መሆን አለበት ጃንሆይ ደግሞ አምላክ ያለው ይሆናል በነሐሴ 2966 ዓመተ ምህረት ጧት ልብሳቸውን ሳይለብሱ በሌሊት ልብሳቸው ወደ ሳሎን ወጥተው ጀነራል ታፈሰን ካስጠሩ በኋላ ትንሽ ተነጋግረው እንደጨረሱ ጀነራል አሰፋን ከዚያም ደጃዝማች ከበደ ተሰማን አነጋግረው እንደጨረሱ ወደ መኝታ ቤታቸው እየተከዙ ገብተው ልብሳቸውን ለበሱና ወደ ቢሮ ወረዱ በዚህም ጊዜ በጣም ያዘኑ ይመስላል ማታ እንኳ ከመኝታ ቤት የደገስንላቸውን ምንም ነገር ሳይቀምሱ ትተውት ነደሩት ጀነራል ታፈሰና ጀነራል አሰፋ ከጃንሆይ እንደተለዩ ለብሶስ ቆጡበት ጊዜ ድረስ በጣም የሞቀ ክርክር ያደርጉ ነበር በዚህ ጊዜ ጀነራል አሰፋ የማንንም ሽፍታ በተነሳ ቁጥር መበርገግ አያስፈልግም አሁንኑ አንድ አይነት መፍትሄ መፈለግ አለብን በማለት ግለው ለጀነራል ታፈሰ ያስረዱ ነበር ጃንሆይ ቢሮ እንደገቡ ጀነራል አሰፋና ደጃዝማች ከበደ ተከትለው ገቡ ከዛም ልጅ ሚካኤልና አቡነ ቴዎፍሎስ ልዑል ራስምሩ ገብተው እስከ 6 ሰዓት ድረስ አነጋግረዋል በነሐሴ 3966 ዓመተ ምህረት ለሊቱን ሌተናል ጀነራል አሰፋ ደምሴ በመገደል ከቤተ መንግስቱ ስታፍነው ስለተወሰዱ በግቢው ውስጥ ትልቅ መደናገጥ ይታይ ነበር ጧቱኑ ግርማዊነታቸው ከጠቅላይ ሚኒስትሩና ከሌሎችም ባለስልጣኖች ጋር ስብሰባ አድርገው ነበር ከዚህም ሌላ ደጃዝማች ከበደና ደጃዝማች ብርሃነ መስቀል ወልደ ስላሴ ደግሞ በቤት ውስጥ ያሉትን ልዩ ልዩ መውጫዎችና መተላለፊያዎችን በብረት መዝጊያ እንዲዘጉ አስደርገው ቀኑን ሙሉ ሲቀጠቀጡ አለ። በዚህ ጊዜ የሚሰማኝ አጣሁ እንጂ ድርጊቱን በጣም አድርጌ ተቃወምኩት። ምክንያቱም ይህም ሁሉ መዝጊያ ምንም ዋጋ እንደሌለውና ከምንም ነገር እንደማያድን አምንበት ነበር። ትርፉ ገንዘብ ማቃጠል ብቻ ነው። ከዚህ ይልቅ ገንዘቡን ለችግረኛ ሰራተኞች ቢሰጣቸው የተሻለ ነው በል አንተ ምን ታውቃለህ እንደውም አንተ ወፈፌ ልትሆን ነው አዛማ ሁሉ ትክክል አይደለም በአካባቢያቸው ያሉት ሁሉ እስካሁን የሚደረገው ሁሉ ምንም ትምህርት አልሰጣቸውም ግርማዊነታቸው በጥብጥ ማስነሳት አለባቸው ብለው ይወተውታሉ የሚያስከትለውን ጉድ ግን አዙረው ለማየት የማይችሉ እውሮች ናቸው እኔ ከሞትኩ ሰርዶ አይብቃል እንደሚባለው አይነት ነው በነሐሴ 4966 ዓመተ ምህረት ከዚህ በፊት ቃለ መሐላ ያልፈጸሙ የመርማሪ ኮሚሽን አባሎች መሐላ ፈጸሙ ከምድር ቤት ባለው ሳሎን በ8 ሰዓት የጦር ኃይሎች ደርጋ ወጣው ስለ ብላታ አድማሱ እጅ መስጠት ማስጠንቀቂያ በሬዲዮ ከተነገረ ወዲህ በቤተ መንግስቱ ውስጥ ትልቅ መደናገጥ ነበር በ10 ሰዓት ተኩል ጠቅላይ ሚኒስትሩና ጀነራል አማን ተጠርተው ከተለያዩ በኋላ ከአንድ ስምምነት ላይ ደርሰው ብላታ አድማሱ ጦር ሰራዊት ሆስፒታል እንዲተኙ ተስማምተው የሚተኙበት ቀን ደግሞ ሰኞ እንዲሆን ስለጠየቁ ይህንኑ ለደርጉ ለመንገር ጀነራል አማን ሄዱ ብላታም በፊት ይተኙበት ከነበረበት ቦታ ወደ ሌላ ቦታ ተዛውረው ተኙ በፊት ይተኙበት የነበረው በሉላኖች ቤት ሲሆን ቦታውም አምድር ቤት ከመሆኑም ሌላ
ወጣ ያለ ስለሆነ ለመግባት ቀላል ቦታ ነው። አዲስ የተዛወሩበት ቤት ግን አዲስ ከተሰራው ቤት ፎክስ ሲሆን ከጃንሆይ መኝታ ቤት ቅርብ ከመሆኑ በላይ ለጥበቃም አመቺ ቦታ ነው። መኝታቸውንም ያዘጋጀሁላቸውና የሚያስፈልጋቸው ልብስ ያመጣውላቸው እኔ ከአንድ አሽከራቸው ጋር ሆኜ ነው። ስመለከታቸው ፍጹም ተስፋ የመቁረጥ ስሜት ነበራቸው። እንደዚሁም አቶ ሰለሞን ገብረ ማርያም በዛሬው ቀን ማህተምና ልዩ ልዩ ቁልፎች አምጥተው አስረክበዋቸው ግርማዊነታቸውም ወስደው ከካዝና ውስጥ አስቀምጠዋል። አሽከሮቻቸውም ማወናበዳቸውን እንደቀጠሉ ናቸው። እኔም በተቻለ መጠን ሰውየውን ስህተት እንዳይሰሩ መቆጣጠር እንጂ ወደ ስህተት ባልተጨበጠ ተስፋ መምራቱ አደገኛ ነው ብዬ ሳስረዳቸው፣ ለዚያው አንተ ተቃዋሚያቸው አይደለህ ምን ታደርግ ይሉኛል። ለምሳሌ በጀነራል አሰፋና በብላታ አድማሱ ላይ የጦር ኃይሎች ደርግ በወሰደው እርምጃ ብዙ ተከራክረን ነበር። ነርሱና ጀነራል አሰፋ እንደሚሉት ጃንሆይ ጦርነት ማወጅ አለባቸው፣ ያለቀው አልቆ የተረፈው ይትረፍ በሚል ሽንጣቸውን ገትረው ይሟገታሉ። እኔም እንዴት በዚህ ጊዜና ዕድሜ ጦርነት ያውጁ? ማንስ ተከታይ አላቸው? እናንተ ተከታይ እንዳይኖራቸው ለያይታችኋቸዋል። ደግሞስ የመገናኛ ጣቢያዎች ሁሉ በወታደሩ ቁጥጥር ስር ስለሆኑ በየት ሄደው ነው የሚያውጁት ብላቸው በአንድ ላይ ስለ ጮሁብኝ ትቻቸው ሄድኩ። በነሐሴ 5 1966 ዓ.ም ለሶስት አምስት ጉዳይ ከቁርስ መልስ ብላታ አድማሱ ከተኙበት ሄደው አነጋግሯቸው ተመለሱ። በሚመለሱበትም ጊዜ የመበሳጨት መልክ ይታይባቸው ነበር። ከዚያም ለእልት ተናኘወር ቀን እመኝታ ቤት ለብዙ ደቂቃ አነጋገሩ። ከዚያም ከልዕልት ጋር ወደ ሳሎን ወጥተው እየተንጎራደዱ ከቆዩ በኋላ ጃንሆይ እኮ አሁን ማንን የምንጠብቀው ብለው ቢጠይቁ፣ ልዕልትም ደጃዝማች ከበደ ተሰማን እንዲመጡ በስልክ ጠርተናቸዋል፣ ስለዚህ እርሳቸውን ነው የምንጠብቀው ቢሏቸው፣ እሺ ማለፊያ ነው ብለው ይንጎራደዱ ጀመር። በዚህ ጊዜ በሐሳብ ባህር ውስጥ ይዋኙ ነበር። ደጃዝማች ከበደም ትንሽ ቆይተው መጡ። በዚህ ጊዜ ልዕልት ተናኘ ወደ ጃንሆይ ጠጋ ብለው ወደ ትልቁ ሳሎን እንሂድ፣ እዚህ ስንነጋገር ሰው ይሰማናል ብለው ስለነገሯቸው ተያይዘው ወደ ትልቁ ሳሎን ገቡ። እዚያም ለትንሽ ደቂቃዎች ያክል ከተነጋገሩ በኋላ ልዕልት ተናኘ ወደ ቤታቸው ሄዱ። ደጃዝማች ከበደ ደግሞ ወደ ትንሿ ሳሎን መጥተው የዛሬቱ ጋዜጣ እንድሰጣቸው ጠይቀውኝ ሰጠዋቸውና አዲሱን የሕገ መንግሥት ረቂቅ ሲያነቡ አቡነ ቴዎፍሎስ ወደ ጃንሆይ ዘንድ ገብተው ይነጋገሩ ነበር። ትንሽ እንደቆዩም አቡነ ማርቆስን ከምድር ቤት አስጠርተው ሦስቱም ሲነጋገሩ ቆዩና ወጡ። ነርሱም እንደወጡ ደጃዝማች ከበደ ተሰማን ጠሯቸውና ገቡ። ሁለቱም ለሩብ ሰዓት ያክል ከተነጋገሩ በኋላ ወደ መኝታ ቤታቸው ገቡ። በዚህ ጊዜ ሰዓቱ 5:45 ነበር። በዚህን ጊዜ ግርማዊነታቸው በጣም የማዘንና የመተከዝ ስሜት ነበራቸው። ሲራመዱ ሁሉ ቀስ ብለውና በጣም አጎንብሰው ነው። ከሰዓት በኋላ ጋቢያቸውን እንደለበሱ ከመልበሻ ቤት ኩርምት ብለው ቁጭ ብለው በ1:45 ደወሉና ገባን። ከዚያም ሻይ እንዳላምጣልኝ ብለው አገባንላቸውና ጠጡ። ከዚያም ሸሚዝና ቡታንታ ከላይ ጋቢ ደረብ አድርገው ሲንጎራደዱ ለትንሽ ደቂቃዎች ያክል እንደቆዩ ደወሉ። እኔ ሮጬ የገባው ወደዚያው በተጨነቀ ስሜት እኮ መስታወት ይህን ሰሞን አልመጣችም ወይ? ደህና አይደለችም እንዴ? የትስ ትሆን ያለችው ጠየቁኝ። እኔም ትናንት ጠዋት እዚሁ ነበረች፣ ዛሬ አልመጣችው እሁድ ስለሆነ ይሆናል አልኳቸው። ከዚያም በእርግጥ አይታታል ደህና ነች ብለው ጠየቁኝ። በዚህ ጊዜ ብንን ብንን የሚል ስሜት ነበራቸው። እኔም አዎ ደህና ነች አልኳቸው። እርሳቸውም እሺ አሉኝና ወጣሁ። ይህ ሁሉ ጣጣ ታዲያ በሰሞኑ ሁኔታ የተያዘች እየመሰላቸው ነው። ባለፈውም ሚኒስትሮቹ በሚለቀሙበት ጊዜ ለሁለት ቀናት ያክል ብትጠፋ እንደዚሁ ጠይቀውኝ ነበር። ስሜታቸው ግን እንደ ዛሬው አልነበረም። ትንሽ ቆይተው ደወሉ። እኔ ልገባ ስል አለቃዬ የመጣና ቀድሞኝ ገባ ወሰኔ። በዚህ ጊዜ ለመሆኑ ለገሰ የግምጃ ቤቱ ደህና ነው ወይ አለ ወይስ ብለው ጠየቁት። በዚህ ጊዜ እኔ ቅርብ ከመሆኔም በላይ በሩ ክፍት ስለነበር ይሰማኝ ነበር። አቶ ለገሰ የልዩ ግምጃ ቤት የሂሳብ ዲሬክተር ነው። ከዚያም አቶ ወሰኔ አለ በሥራው ላይ ነው፣ ዛሬ እሁድ ስለሆነ ከቤቱ ነው ያለው አላቸው። እርሳቸውም አይ ደህና ከሆነና በሥራው ላይ ካለ ማለፊያ ነው ብለው ወደ አልጋቸው አመሩ። እኔና ጋሽ ወሰኔ በሁኔታቸው በጣም እያዘነን ከዚህ ሁሉ መጨነቅ በፊቱኑ ነበር አስቀድሞ ማሰብ እያልን ስንነጋገር ፊታውራሪ ፋንታዬ ጅማ መጥተው የልዑል መኮንን ሴት ልጅና የልዑል ራስ አስራተ ካሳ ልጅ ሙልጌታ አስራት ንገሩልን ይላሉ ቢሉት እኔ አላውቅላቸውም ብሎ ከሰርቪስ ሄዶ ቁጭ አለ። እኔም ለፊታውራሪ አሁን ግርማዊነታቸው ትንሽ ደህና አይመስሉኝም፣ ስለዚህ የሚያነጋግሯቸው አይመስለኝም፣ ነገ ቢመለሱ ይሻላል ብላቸው
እና አላውቅም እፈራለሁ ብለው እኔን ይገፋፉኝ ጀመር። ምክንያቱም ልጅቷ ትላንት መጥቼ ዛሬ ነኝ ብለውኛል አለች። ሙልጌታም የመነግራቸው ጉዳይ ስላለ መገናኘት አለብኝ አለ። በመካከሉ አቶ መንበረ መጡና እርሳቸው እንዲነግሩ አደረገን። እርሳቸውም ገብተው ነገሯቸው። በዚህ ጊዜ ካልጋቸው ውስጥ ገብተው ተኝተው ስለነበር ነገ ተመልሳችሁ ኑ ብለው ላኩ። እነርሱም ተመልሰው ሄዱ። ታዲያ በዚህ ጊዜ ተሰማኝ ስሜት እኚህ ሰው የተስፋ ቆርጧል የሚል ሲሆን ይህንን ሐሳብ ትንሽ ቆየት ብዬ ሰምቻለሁ። እርሳቸውም እስከ 12 ሰዓት ከ20 ድረስ ከተኙ በኋላ ራሳቸው ድሬሲንጋቸውን ለብሰው ከመኝታ ቤት ወጡ። እኔን ና ብለው ውሾቹን በዚህኛው በጓሮ በኩል አዙሮ እንዲያመጣቸው ንገር አሉኝና ወደ በረንዳ ወጡ። እኔም ነግሬ ስጋና ብስኩቱን አስይዤ ወጣሁ። በዚህ ጊዜ የበረንዳው መደገፊያ ቆሽሾ ስለነበር ልጠርገው ስል አይ ተወባክ ብለው በረጅሙ ተነፈሱ። እኔም ዝም ብዬ የሚደገፉበትን አካባቢ ብቻ ጠረግ አደረግኩላቸው። ከዚያም ለውሾቹ ቁልቁል ብስኩቱን እየወረወሩ ፈገግ ይሉ ነበር። በጠቅላላው ውሾቹን አብልተው እስከጨረሱ ድረስ የመዝናናት መልክ ይታይባቸው ነበር። ከዚያም በበረንዳው ላይ ሲንሸራሸሩ አቶ ክበበው ሄዶ ስለ ወታደሮቹ ንቅናቄ ይነግራቸው ነበር። በዚህ ጊዜ ያ የመዝናናት ስሜታቸው ተለውጦ ሌላ መልክ ይታይባቸው ጀመር። እኔም በሰውየው በጣም አዘንኩ። ምክንያቱም በቀደመው ጊዜ እንደዚሁ ርካሽ ወሬ እያመጣ ስለሆነ ያበላሻቸው፣ የዚያ አላንስ ብሎት ደግሞ አሁን ዋጋ የሌለው ነገር እያመጣ ያበሳጫቸዋል በማለት ነው። እርሱም ንግግሩን ቀጥሎ ወደ መኝታ ቤት በመመለስ ላይ እንዳሉ በአጠገቤ ሲያልፎ የሰማሁት የከዱት እኮ በይበልጥ ክብር ዘበኞቹ ናቸው። አሁን ብላታ አድማስ ሁለታን ደብቀው ስላስቀመጡ በግድ እናወጣለን የሚሉት ሐሳባቸው ሁሉ በጣም መጥፎ ነው ቢላቸው፣ እርሳቸውም እኮ ይህን ሁሉ የሚሉት ክብር ዘበኞቹ ናቸው አይደለም ብለው ጠይቀው ወደ መኝታ ቤታቸው ሲመለሱ አይ የሰው ፍላጎት ብለው ከኮሪደሩ ላይ ቆሙ። ወደ ሳሎንም ለመሄድ አመሩ። ከዚያም ቆመው አሰቡ። ትንሽ ካሰቡ በኋላ ወደ መኝታ ቤታቸው ገብተው ተኙ። አንድ ሰዓት ሲሆን የብስራተ ወንጌል ወሬ እንዲያዳምጡ ሬዲዮ ልከፍትላቸው ስገባ አልጋቸው ላይ ጋደም ብለው ከውሻቸው ጋር ይጫወታሉ። እኔም ሬዲዮኑን ከፍቼላቸው ወጣው። በአንድ ሰዓት ተኩል ሲሆን ለእልት ተናኘ ወርቅ መጡ። እርሳቸውም ሲመጡ ሶስት ፖሞች በሳህን ይዘውላቸው መጡና እንዳሳይላቸው ጠይቀውኝ፣ ሳሳይላቸው ጠጋ ብለው ይህ ከጅማ የመጣልኝ ስለሆነና ስቀምሰው ስለጣፈጠኝ እርሶም እንዲቀምሱት ብዬ ነው ብለው ሰጧቸው። እሳቸውም በማድነቅ እንዳስቀምጥ አዘውኝ ወስጄ አስቀመጥኩላቸውና ወጣው። ወደዚያው ደውለው ስገባ የትናንት ጋዜጣ አምጣ ብለውኝ አመጣሁላቸውና ስለ ሕገ መንግሥቱ ረቂቅ የተጻፈውን እየተመለከቱ ይነጋገሩ ነበር። የጦር ኃይሎች ደርግ በቅድሚያ እንዲያውቅልን በሚል ስለ ብላታ አድማሱ በቤተ መንግሥቱ ውስጥ መደበቅ ማስጠንቀቂያ ሰጠ። በነሐሴ 6 1966 ዓመተ ምህረት ጠዋት ሰራተኞቹ ሲመጡ ሁሉም ተብረክርከዋል፣ ደንግጠዋል። ግማሹ ሊያለቅስ ምንም አይቀረው፣ ግማሹ የሚይዘውን የሚጨብጠውን አጥቶ በትልቅ ቅዠት ውስጥ ይዋኝ ነበር። የሴቶቹማ ነገር አይነሳ፣ ግማሾቹ ያለቅሳሉ፣ ግማሾቹ መንገዱ የጠፋበት አውሬ ይመስል ይዋዥቃሉ። ስለ ብላታ አድማሱ ጉዳይ በተለይ ብዙዎቹ በጣም ያስቡ ነበር። በነሐሴ 7 1966 ዓመተ ምህረት በጠዋት ተነስተው ብላታ አድማሱ ከተኙበት ቦታ ሄደው ጠይቀው ተመለሱ። ሲሄዱም ሆነ ሲመለሱ ብዙም ለውጥ አልታየባቸውም። ከዚያም ጠቅላይ ሚኒስትሩ እስከመጡ ድረስ በመኝታ ቤታቸው ገብተው ተኙ። ጠቅላይ ሚኒስትሩ ለአራት አምስት ጉዳይ ሲሆን መጡ። ነገር ናቸው። ልብሳቸውን ለብሰው ወደ ቢሮ ወረዱ። ትንሽ ከተነጋገሩ በኋላ ጠቅላይ ሚኒስትሩ ሲሄዱ ሦስት አሜሪካኖችን ተቀብለው ካነጋገሩ በኋላ የሩብ ልክ ወርቅ ሰጥተው አሰናብተው አራት ሰዓት ከሩብ ሲሆን ወደ መኝታ ቤታቸው ተመለሱ። በወረዱበትና በተመለሱበት ጊዜ ብዙ መለያየት ይታይባቸው ነበር። መልካቸውም በጣም ጠቁሮ ነበር። ከዚያም ወደ መኝታ ቤታቸው ገብተው ተኙ። በአምስት ሰዓት ተኩል ወደ ቤተ ክርስቲያን እንዲሄዱ ለመንገድ ስንገባ ድብን ያለ እንቅልፍ ወስዷቸው ነበር። ነገር ግን ቤተ ክርስቲያን መሄድ ግድ ስለሆነባቸው ቀሰቀስናቸውና ተነስተው ልብሳቸውን ለብሰው ሲወጡ ሁሉ እንቅልፋቸው አልለቀቃቸውም ነበር። ጠልቀውም በመቆም ያስቡ ነበር። ከሰዓት በኋላ ድሬሲንግ እንደለበሱ ሳይደውሉ ዝም ብለው ወጡ። ከዚያም ምን ቀጠሮ እንዳለ ጠይቀውን የኮንጎ ዘማቾች እንደሚመጡ ነገርናቸው። በዚህ ጊዜ ማን የእልፍኝ አስከልካይ እንዳለ ጠይቀው ጄኔራል ኃይለ ጊዮርጊስ እንዳሉ የተላከው ሰው ቢነግራቸው አስጠርተው ስለ ምን ወታደሮቹ እንደሚመጡ ጠይቋቸው። እርሳቸውም ስለ ገንዘብ ጉዳይ መሆኑን ነግሯቸው ሊሄዱ ሲሉ ታዲያ ምን ይሁን ነው የሚሉት ብሏቸው፣ ጄኔራሉም ገንዘባችን መከፈል አለበት ነው የሚሉት አላቸው። እሺ ብለው አቀርቅረው ወደ መኝታ ቤታቸው ተመለሱ።
ትንሽ ቆይቶም ደወሉና ልብሳቸውን አለበስናቸው። ከዚያም ቆመው ቁልቁል እየተመለከቱ ያ ማን ነው እያሉ ይጠይቁ ነበር። በኋላም ብዙ ሰው ሲያዩ ደውለው ያ ሁሉ ሰው ምንድነው ብለው ጠየቁ። ወታደሮቹ መሆናቸውን ስነነግራቸው የመቆጨት መልክ እያሳዩ እሺ ተውት ብለው ይንጎራደዱ ጀመር። ከዚያም ወደ ቢሮ ሲወርዱ በአካባቢያቸው ያሉት ሁሉ ከመጠን በላይ ተጨንቀው ነበር። እንደውም አንዳንዶቹ ወደ ቢሮ እየሮጡ እየገቡ አንዳንድ ነገር ሲነግሯቸው ነበር። ነጋሪዎቹ በጣም በፍርሃት የተዋጡ ነበሩ። ጠቅላይ ሚኒስትሩ ከመጡ በኋላ ብዙ ተነጋግረው በኋላም ወታደሮቹን ለማነጋገር ወደ በረንዳ ሲወጡ እየተዝናኑ ነበሩ። ሲመለሱም ደህና ነበሩ። ወደ መኝታ ቤታቸው ከተመለሱ በኋላ የራስ አስራት ልጅ ሚስጥር ስላለኝ ማነጋገር አለብኝ ስላለ ተነግሮለት ከመልበሻ ቤት ሆነው አነጋገሩት። እርሱ ሲወጣ ከቅርብ ጊዜ ወዲህ ባለሟል ከሆናቸው አሽከር አቶ ክበበው ኃይሌን ጠርተው አነጋገሩት። ከዚያም በኋላ 3-4 ጊዜ እየደወሉ ያነጋግሩት ነበር። በመካከሉ ለእልት ተናኘ ስለመጡ ተቋረጠ። ማታውን ምንም ለውጥ አልነበረም። በማግስቱም እስከዚህ አዲስ ለውጥ አልታየባቸውም። በነሐሴ 9/1966 ዓመተ ምህረት ለ9 ሰዓት ርብ ጉዳይ ከምሳ ሲነሱ እንደ ወትሮው ወደ በረንዳ ወጥተው ለወፎቹ ምግብ ሳይበትኑ በቀጥታ ወደ መኝታ ቤት ከልዕልት ተናኘ ጋር ገብተው ለ3 ደቂቃዎች ያክል ተነጋግረው ልዕልት ሄዱ። እኛም አሽከሮቹ ልብሳቸውን ለማውለቅና ለማስተኛት ብንገባ በጣም ተለዋውጠው መልካቸው ሁሉ ተለዋውጦ በጣም የመደናገጥ መልክ ይታይባቸዋል። አቀርቅረው ቆመው ከዚያም ልብሳቸውን ሳያወልቁ ወደ አልጋቸው ሄደው ከላይ ተኙ። ትንሽ ቆይተው ደወሉ። ከፈለኝ ገባ። ከዚያም ልዕልት የት ነው ያለችው ብለው ስለጠየቁት እየሮጠ መጣና ጠይቀኝ። ወደ ቤታቸው ሄደዋል አልኩት። እርሱም ገብቶ መሄዳቸውን ነገራቸው። እርሳቸውም ዝም ብለው ተኙ። በ10:10 ስንገባ ጋቢያቸውን በልብሳቸው ላይ ለብሰው ተኝተው ነበር። በዚህም ጊዜ የልዩ ግምጃ ቤት ዋና ዲሬክተር ቀኛዝማች አመሃ ገብረሃና መጥተው እንዲሁ ስለጠየቁ መምጣታቸውን ነገርናቸው። ተነስተው ፎቅ ካለው ሳሎን አነጋገሯቸው። በዚህ ጊዜ ቀኝ አዝማች ለግርማዊነታቸው ሲናገሩ ዛሬ ደርጉ ጽህፈት ሚኒስቴርን ያዙ፣ ነገ ደግሞ ልዩ ግምጃ ቤትን የያዙት እንደሆነ በጣም አስቸጋሪ ስለሚሆን ይህንኑ በቅድሚያ እንዲያውቁትና ትንሽ ትርፍራፊ ገንዘብም ስላለ ይህንኑ ሰው ልከው ያስወስዱ በማለት ነግሯቸው ሄዱ። ከዚያም ወደ መኝታ ቤታቸው ተመለሱ። ከዚያም አንድ የፈረንሳይ መጽሔት ያነቡ ጀመር። ከዚያም አቶ በቀለ ቱሉን አስጠርተው ገንዘቡን እንዲያመጡ ልከዋቸው ሄዱ። አቶ በቀለም ከልዩ ግምጃ ቤት ከ78,000 ብር በላይ አምጥተው አስረከቧቸው። አቶ በቀለ ገንዘቡን ለማምጣት እንደሄዱ የራስ ካሳ ልጆች እጅ ለመንሳት ስለመጡ ይኸው ተነግሯቸው ወደ ቢሮ ወርደው እጅ ካስነሱ በኋላ ብቻቸውን የቢሮ ቁጭ ብለው በጣም ያስቡ ነበር። ግንባራቸውን በሁለት እጃቸው ላይ አስደግፈው ለብዙ ደቂቃዎች ያክል ቁጭ ብለው ወደ 12 ሰዓት ገደማ ሲሆን ተነስተው ወደ አትክልት ቦታና ወደ አውሬዎች ዘንድ ሄደው ተመለሱ። ሲመለሱ ግን ትንሽ የመዝናናት መልክ ነበራቸው። ወደዚያው ውሾቻቸውን አብልተው ወደ መኝታ ቤታቸው ተመለሱ። ከመኝታ ቤት ገብተው አልጋቸው ላይ ሆነው ጋዜጣ ሊያነቡ የማንበቢያ መነጽር ሲፈልጉ ስለጠፋባቸው ደወሉና ገባው። በዚህ ጊዜ የማንበቢያ መነጽር አጣው፣ ማን ወሰደው ብለው ጠይቁኝ። እኔም ብፈልግ ጠፋብኝ። በዚህ ጊዜ ማን ነው አልጋውን ያስተካክለው ብለው ጠየቁኝና እኔ መሆኔን ስነግራቸው በጣም አድርገው ተቆጡኝ። እኔ እኮ ያንተ ጉዳይ አይገባኝም፣ ለምን ቀይን ተነካካብኛለህ አንተ ክፉ ብለው ሰደቡኝ። እኔም ዝም ብዬ እስኪ እነሱና ልፈልገው ምናልባት ከተኙበት ስር እንዳለ ብዬ ጠየኳቸውና ተነሱ። ምንም ሳይቀረኝ ብጎረጉር ማግኘት አልቻልኩም። በዚህ ጊዜ በጣም ሐዘን ተሰማኝ። ሌላ ሰው ያየ እንዳለ ጠይቅ ሲሉኝ እጅ ነስቼ ስወጣ ክፉ ነህ አሉኝ። እኔም ዝም ብዬ እጅ ነስቼ ወጣው። ከዚያም አሽከሮቹን ስጠይቅ ከፈለኝ ሮጦ ገባ። ወደዚያው አግኝተውት ኖሮ አስጠሩኝና ስገባ በርህራሄ መልክ አንተ ጥፋተኛ አይደለህም፣ ጥፋቱ የኛ ነው፣ ቅድም ስናነብ ከዚህ ቦታ አስቀምጠነው ነው ብለው ይቅርታ ስለጠየቁኝ ደስ አለኝ። ምክንያቱም ከግዞት በቅርብ ጊዜ ስለተመለስኩና እርሳቸውም ገና በደንብ ስለማያምኑኝ ጥርጣሬያቸው እውነት አለመሆኑን በመረዳታቸው ነው። የንጉሱ ገመና ክፍል 8 ይህን ይመስላል። የጃንሆይ የመጨረሻ ቀናት እየተቃረቡ ነው። በመጨረሻዎቹ ቀናት ቤተ መንግሥቱ ውስጥ ምን ተፈጥሮ ይሆን? ንጉሠ ነገሥቱስ ምን አድርገው ይሆን? የዚህን ምላሽ በቀጣዩ ክፍል ታገኙታላችሁ። የዛሬውን አበቃን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።